ናችሁ ቻናል ቤተሰቦች ዛሬም ያው እንደተለመደው በቀጣይ የሲ++ ቪዲዮ ተመልሼ መጥቻለሁ። የቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ደግሞ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። የምትፈልጉት እንዲሰራላችሁ የምትፈልጉት ቪዲዮን ካለ ኮሜንት ላይ አስቀምጡልኝ፣ ለኔም ስለሚያግዘኝ ማለት ነው። ብዙ እንዳላበዛ ወደ ቪዲዮ እሄዳለሁ። እንግዲህ ከዚህ በፊት አርትሜቲክ ኦፕሬተር የሚል ነገር አይተናል። ዛሬ ሪሌሽናል ኦፕሬተር የሚል ነው የምናየው። ዋትስ ሪሌሽናል ኦፕሬተር? It is used to evaluate comparisons. ኮምፓሪዝኖችን ወይም የማወዳደር ሀሳብን የያዘ ነው ማለት ነው። ሪሌሽናል ኦፕሬተር የምንለው the result of relational operator is either true or false. true ወይም false ነው የሚሆነው one ስለዚህ true ወይም false ስንል one ለtrue ነው፣ ለfalse ደግሞ zero ለfalse ነው ማለት ነው። example 12 greater than 7 this is true, so result is 1 display ተደረጋለች ማለት ነው። example 2 43 which is equals to 22 this is false, the result is 0 display ትሆናለች። operands can be number or single character number operand የምንላቸው ይሄው ቁጥሮችን ማወዳደር ማለት ነው። 58 not equal to 56 true። character operand የምንለው y capital Y greater than small a y capital Y which is equals to 89 each small y 97 so 89 less than 97 እዚህ ጋር ግን greater than ስለሚል false ይሆናል ማለት ነው። Thus operators establish a relationship between operands. በኦፕራንዶቹ በሌፍት እና በራይት ሳይድ ባለው ኦፕራንድ ያለውን ሪሌሽንሺፕ የሚያጠና ነው ወይም ቼክ የሚያደርግ ነው ማለት ነው። ሪሌሽናል ኦፕሬተር የምንለው which is equals to ሁለት equal to ሳይን አለ is equals to እንደማለት ነው። 4 equal to 4 ሪዛልቱ 1 ነው። not equal to 4 0 greater than or equal to or greater than or equal to 1 because equal to አለች እዚህ ጋር፣ ስለዚህ ይሄን ይይዛል። less than or equal to እዚህ ጋር በተመሳሳይ equal to ስላለች 1 ይሆናል ማለት ነው። greater than for 0 less than 0 false ነው ማለት ነው። ስለዚህ እስኪ ይሄንን እንየው። ኦኬ ምንድነው የሚመጣው አውትፑት ምንድነው የሚለው ኢንት x እዚህ ጋር ዲፎልት ቫልዩ 0 ነው ይይዛል። ያው ኢንቲጀር 0 ስለሚይዝ x which is equal to 0 true 1 x not equal to 1 true ምክንያቱም 0 ነው 0 not equal to 1 true ነው። x greater than or equal to 0 equal to ስላለ አሁን 1 ነው። x less than or equal to 0 አሁን ይሄው 1 ነው። x greater than minus 1 ነው። አሁን ከ-1 ስለሚበልጥ x less than -1 ያው 1 ይሆናል ማለት ነው። 1 ይሆናል። እስኪ ይሄንን በኮድ እንየው። ኦኬ ስለዚህ ይሄን ይመስላል። እስኪ ራን እናድርገውና ለማየት እንሞክር። ስለዚህ ሁሉም 1 ይመጣል ምክንያቱም x 0 እንደሆነ ነው አይደንቲፋይ የሚደረገው። x which equals to 1 ብንለው ደግሞ ይሄ 0 ይመጣል። not equal to 1 ይሄም 0 ነው true ይሆናል። ይሄ 0 ነው true ይሆናል 0 ይሆናል። ስለዚህ 0 0 1 0 1 0 ይሆናል ማለት ነው። ዲስፕሌያችን እንደዛ ይሆናል ማለት 0 0 1 0 1 0 ስለዚህ በዚህ መንገድ ይሰራልናል ማለት ነው። እስኪ ሌላ ደግሞ እንሞክር። እስኪ እንዲናደርግና /n እንበልና ኦኬ number operand ኦኬ character operand ኦኬ እንዲናደርግና
ምንድን ነው የምናደርገው? ካፒታል ዋይ ሌስ ዛን ኤ ስሞል ኤ እንግዲህ ካፒታል ዋይ 89 ነው ብለናል። እዚህ ጋር ምን እያልን ያለ ነው? 89 ሌስ ዛን 97 እያልን ያለ ነው። ትሩ ይሆናል። ፎልስ ለማድረግ ኤ ሌስ ዛን ዋይ ልንለው እንችላለን። እዚህ ጋር ካፒታል ኤንድ ስሞሉን በአግባቡ መጠቀም ያስፈልጋል። ይህ አለ። ስለዚህ ሶሪ በጣም ይሄ ማለት እንደዚህ ነው። ይሄኛው ደግሞ ምን ማለት ነው? ይሄ ማለት ነው 89 ግሬተር ዛን 97 ማለት ነው። ወይም 97 ሌስ ዛን 89 ማለት ነው። 89 ማለት ነው። ስለዚህ ይሄኛው የመጀመሪያው ትሩ ይመጣል፣ ይሄኛው ፎልስ ይመጣል። ሌላ ኤግዛምፕል እንይ እስኪ። ሌስ ዛን ኤ ሌስ ዛን ዋይ እንበለው። ኦኬ ይሄ ማለት ደግሞ ምን ማለት ነው? እስኪ ሁሉንም ሌስ ዛን እንዳናደርገው እንቀይረው። ኦኬ እዚህ ጋር ቴንክ ዩ የሚል ነገር እናስቀምጥ። ኦኬ ይሄን አሁን እስኪ እንስራው ምን ማለት ነው የሚለው። ይሄ 89 ሌስ ዛን 97 97 ሌስ ዛን 89 this one is I think 65 or 65 greater than 89 sorry 65 89 greater less than 65 ስለዚህ ትሩ የሚሆኑት this one is true false true which means 1001 የሚሆነ ሪዛልት ይመጣልናል ማለት ነው። ሶሪ ብራኬት አልተጠቀምንም። mistake is this one. ኦኬ እንዲህ እናድርገው። 1001 ቴንክ ዩ የሚለውን ኒው ላይን እናድርገው፣ ያው ግልጽ እንዲሆን ማለት ነው። ስለዚህ የላይኛው እንዳለ ነው። ካራክተር ኦፕራንድ የምንለው ደግሞ ይኸው በዚህ መንገድ ያልነው ሆኗል። ቴንክ ዩ ብሎ ይጨርሳል ማለት ነው። ስለዚህ ሪሌሽናል ኦፕሬተር የምንለው ይህን ይመስላል። በቻናል አዲስ የሆናችሁ በድጋሚ ሰብስክራይብ አድርጉ። ነበር ሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።